Welcome everybody to Bright English with Henny. ዛሬም እንደተለመደው አሪፍ ክላስ ይዤላችሁ መጥቻለሁ. Today is going to be a revision class ይኖረናል. እስካሁን የተማርናቸው 1 to 3 ብለን ሶስት ፓርቶች አይተናል about tenses. ስለሱ ሪቪዥን የሚሆነው ደግሞ እንደ ክለሳ የሚያገለግል ጥያቄዎች ይዤላችሁ መጥቻለሁ. I hope you enjoy. And then I'm not alone. I'm with Abu. And alright, so how are you guys? Fine. How's everything? Alright, so በደንብ ተከታተላችሁ ደግማችሁ አያችሁት ቪዲዮ ባለፈው የተማርነው? Did you? Not yet. Not yet. Why? I don't care my baby. ሰበብ አግኝቼ ወርባችሁ ስራ በጣም ቢዚ ሆንኩኝ። If you want, you win now. No sleep. No sleep. Alright, ስለዚህ አሁን እነዛን ነገሮች ከቨር ለማድረግ እስኪ በሪቪዥን መንገድ ጥያቄዎች ይዤላችሁ መጥቻለሁ። እነሱ በደንብ እያየን ሪቫይዝ ለማድረግ እንሞክራለን። ነገር ግን you have to watch the videos again እሺ፣ እስከሚገባችሁ ድረስ ማየት ይኖርባችኋል ማለት ነው። ለይሄም ለእናንተም ጨምር ነው ማለት ነው። Alright, so let's start, right? Alright, so last time when you learn about the simple present tense ምን ጥቅም አለው ብለን ነበር? የመጀመሪያው for expressing our habitaችን ነው፣ ደግሞ ልማዳችን ሁሌ የምናደርገው ነገር ለመናገር አይደል። and the other repeated action የሚደጋገሙ ተግባሮችን በየጊዜው የምናደርጋቸው ነገሮችን አለ። and the other one is to give an instruction or direction አቅጣጫ መሆኑ ትእዛዝ ለመስጠት። ለምሳሌ open the door, close the door ያልን አይተን ነበር። ወይም ደግሞ አቅጣጫ turn to the left ምናምን ያልን ስናገር simple present tense እንጠቀማለን። and the other one is about general truths ወይ ደግሞ ጠቅላላ እውቀት አጠቃላይ እውቀት የሆኑ ነገሮች እውነታ የሆኑ ነገሮች ለመናገር ስንፈልግ we use simple present ብለን ነበር። simple present tense ፎርሙ ምንድነው? there is a subject, there is a verb and there is object አለ ብለን ነበር። እና simple present tense ላይ ደግሞ ስንማር ሌላ ምን አይተን ነበረ? if the subject is she, he, it or third person singular በሚሆንበት ጊዜ verb ላይ ምን እንጨምራለን አለን? s ወይም is እንጨምራለን ብለን አይተን ነበር። ግልጽ ነው? when you come to the present continuous ላይ መጣ ደግሞ we use present continuous like እየቀጠለ ongoing የሆነ action አሁን እየተናገርንበት ጊዜ ያደረግነው ያለ ነገር ስለሚሆንበት ጊዜ we use present continuous tense እንጠቀማለን ብለን ነበር። ፎርሙ ምንድነው ያለው? there is a subject, verb to be and verb ing and object ይኖራል ብለን last time ላይ አይተን ነበረ ማለት ነው። አሁን ስለሱ ሪቪዥን ነው የምናየው። መርሳት የሌለባችሁ simple present tense ላይ በተለይ መቼ ነው የምንጠቀመዋለን? አንደኛ habitual action ሲሆን ልማዳችን ሲሆን፣ ሁለተኛ general truth ሲሆን፣ general truth ማለት እውነታ የሆነ ነገር ሲሆን መጠቀም አለብን። direction ለመስጠት እነዚህ ነገር ትዕዛዞችንም ለመስጠት ስንፈልግ ምን እንጠቀማለን? simple present tense ብለናል ማለት ነው። ስለዚህ አሁን ይሄ ቅልቅለው የሁለቱም የsimple present tense እና present continuous tense ነው በውስጡ ያለው። ግን እነዚህ ጋር ያሉት ሁሉም አረፍተ ነገሮች ስህተት ናቸው። እዚህ ጋር ያሉት ሁሉም ስህተት ናቸው። ሶ እነሱን ኮሬክት ነው የምናደርገው ስህተታቸውን እየመረጥን ማለት ነው። ready? Yeah. All right. So the first one it says water is boiling at 100 degrees Celsius ይላል። so ምንድነው ስህተቱ እዚህ ጋር? ምን ይመስላችኋል? ing ምን ትክክልሽ? ing መግባት አልነበረበት። ስለዚህ እስኪ አስተካክለሽ ንገሪ። water is boil at 100 degree አት መግባት የለበት። ትክክል። እንትን እኮ ነው አት እኮ እየገለጸ ነው። እሺ አትጣሉ ስጋ እዚህ ወደ መልስ። እሺ ኢንጂ ወጥቶ ቦይሊንግ ይሆናል። ቦይል ብቻ ይሆናል። ግን አንቺ ኢዝና መጣሻ water are alright። ስለዚህ verb to be ካለ አሁን ለምሳሌ ቦይልም ራሱን የቻለ ምንድነው? it's a verb ነው አይደለ? ing ከሌለው ራሱን የቻለ verb ሆኖ ሌላ verb አያስፈልገንም። ስለዚህ ምን እናደርጋለን ማለት ነው? we cancel this one, isን እናጠፋለን and also ing እናጠፋለን። ከዛ water boils s እንጨምራለን ማለት ነው።
water boils at 100 degrees Celsius ለምን ነው እንደዚህ ያለው? it's because general truth ስለሆነ የትኛውም ቦታ ላይ ብትሄድ water 100 degrees Celsius ላይ ሲደርስ ነው የሚፈላው። ቦይልስ ምን ማለት ነው? መፍላት ውሃ በ100 ዲግሪ ሴልሺየስ አይደል የሚፈላው? ስለዚህ የትም ቦታ ብትሄድ ይሄ ጀነራል ትሩዝ ነው። ስለዚህ ጀነራል ትሩዝ ደግሞ በምንድነው ኤክስፕረስ እናደርጋለን ያለው? ቆበኝ በሲምፕል ምን እኮ በሲምፕል ፕሬዘንት ጮክ በይ። በሲምፕል ፕሬዘንት ኦልራይት ሲምፕል ፕሬዘንት ቴንስ ላይ ነው አይደል ጀነራል ትሩዝ የምናቀርበው። ስለዚህ that's why boiling ወይም ደግሞ continuous tense የማይሆነው ማለት ነው። ስለዚህ the correct answer is water boils at 100 degree Celsius ይሆናል ማለት ነው። alright the next one the building have 3 rooms ይላል። can you try አቡ ምን ይመስላል ስታቱ እዚህ ጋር the building ህንጻው አለን have 3 rooms አለን have ለነገሮች አንጠቀምም ምንድን haveን ምን እናርገው haveን ካንስል እናርገው ካንስል እሺ እናጥፋው ከዛንስ the building had 3 the building had the building is had have እሺ ምን አይተን ነበረ verb to have የሚባሉትን አይተን ነበር አይደለ verb to have ምን ናቸው አለን have እና has have ከሆነ I መሆን አለበት we you and they ብለን ነበር አይደለ has ሲሆን she he and it building ደግሞ ምንድነው it ነው አይደለ ነገር ነው third person singular ነው so ምን ማለት ይኖርብናል ማለት ነው the building have ሳይሆን the building has the building has 3 rooms እንላለን ማለት ነው ስለዚህ ነጠላ በሚሆንበት ጊዜ ምንድነው መጠቀም ያለብን hasን መጠቀም አለብን ማለት ነው ግልጽ ነው ጥያቄ አለ okay and the next one is kids health depend on eating enough fruits ይላል kids health depend on eating enough fruits ይላል እዚህ ጋር ደግሞ ስታቱ ምን ይመስላችኋል አይ እንጂ የቱ ጋር eating the kids health depend on eating enough fruits እሺ አሁንም ሳብጀክቱ ምንድነው አሁን እዚህ ውስጥ ሳብጀክቱን እስኪ ለዩልኝ አሁን ነው ስራ እዚህ ጋር ሳብጀክቱን መለየት ነው ሳብጀክቱ ምንድነው አሁን ለምሳሌ እዚህ ጋር water is subject the building is subject እዚህ ጋር ምንድነው ሳብጀክቱ ምንድነው የሚለው kids health አይደለ depend on eating enough fruits ይላል so ሳብጀክቱ እዚህ ጋር ምንድነው kids ሳይሆን ጤናቸው ነው የህፃናት ጤና ነው ስለ ህፃናት ጤና ነው እያወራን ያለ ነው ስለዚህ የህፃናት ጤና ከሆነ ደግሞ ምንድነው የሚሆነው ማለት ነው eat ነው አይደለ ስለዚህ eat ከሆነ ደግሞ verb ላይ ምን መጨመር አለብን ብለናል verb ላይ ከሆነ ምንድነው የሚጨመረው ብለናል she he it ሲሆን እዚህ ጋር እኮ ጨምረን ነበር ኤስን እንጨምራለን third person singular በሚሆንበት ጊዜ ሁሌም verb ላይ ኤስን መጨመር ይኖርብናል ማለት ነው ስለዚህ ምን እንላለን kids health depends on eating enough fruits ለምን ኤስን ይጨመርንበት ምክንያት ኤስን ይጨምረው ለምንድን ነው verb ላይ ኤስን እንጨምረው ለምንድን ነው መሰላችሁ ሁሌም third person singular በሚሆን ወይ ደግሞ she he it በሚሆንበት ጊዜ simple present tense ከሆነ verb ላይ ኤስን ወይም ኢኤስን አይኤስን ስለምንጨምር ማለት ነው እሺ ተረዳችሁ አትርሱ ቆንቧል don't forget okay next one ግን እየገባችሁ ነው እስካሁን ያለው ጥያቄ አለሽ የለም okay my brother and sister listen to Teddy Afro at the moment ይላል ምን ነሳቅ Teddy song እሺ so my brother and sister listen to Teddy Afro at the moment ይላል at the moment አሁን እያለ ነው እሺ listening ነው
listening ትክክል ግን እስኪ ትንሽ አሳሽል listening ብቻ አንጨምርም እስኪ ሙሉን አስተካክለሽ ንገሪ my brother and sister listening ብቻ ነው የምንለው is አይገባበት ትክክል አሁን verb to be ይገባል ግን is ሳይሆን የሚገባው ሁለት ናቸው አይደለ ተረጋጊ ቀስ ብለሽ is ካለ is አይገባም ማለት ሁለት ስለሆነ alright she verb to be ነው ማለት am is are ናቸው አይደለ is አይሆንም ማለት ለምንድን ነው አይሆንም የተባለው they ስለሚሆን ማለት ነው ሁለት ስለሆነ brother and sister ስላሉ ስለዚህ ማን እናስገባለን are my brother and sister are listening ምን እንላለን are እዚህ ጋር ከዛ እዚህ ጋር ing እናስገባለን ማለት ነው ምንድነው አሁን እያደረጉት ያለ ነገር ስለሆነ at the moment አሁን እየተደረገ ያለ ነገር ካሁን ጀምሮ የሚቀጥል ነገር ሲሆን present continuous ስለሆነ መጠቀም ያለብን ምን እንላለን my brother and sister are listening ቴዲ አፍሮ at the moment እንላለን ማለት ነው አሁን እየተደረገ ስለሆነ ግልጽ ነው ለምንድን ነው are የተጠቀምነው እዚህ ጋር አሁን የሚሆን ያለ is ለምን አልተጠቀምንም ሁለት ስለሆነ ወይ ደግሞ ዘይ ስለሚመጣ is ሳይሆን are መጠቀም ይኖርብናል ማለት ነው It's enough? Okay, the next one. We are don't play football today because it's too windy. ምን ለማለት ነው ኮንሰፕቱ ዛሬ በጣም ንፋሳማ ስለሆነ ኳስ አንጫወትም ነው ስለዚህ እንዴት እናስተካክለኝ play football ያገኘው መስሎኝ ነበር ያነበርኩ we are do not play football ይላል we are don't play football today I think easy አይገባ እስኪ አልጫወትም በይኝ አንቺ ኳስ ዛሬ አልጫወትም በይ I don't play football አይደለ I don't play football አልሽኝ እኮ እዚህ ጋር እስኪ እነሱ ኳስ አይጫወቱም ዛሬ በይ they don't ስለዚህ ምን ላጥፋ we don't እነሱ እሺ አሁን እሺ እነሱ ካሉ እንደሱ አልሽኝ እኛ ዛሬ ኳስ አንጫወትም በይኝ እስኪ we don't በቃ አር ነው የሚጠፋው ተበለሽ ዛሬ አስረዳት ኮምቢኔሽን አሰለ alright ስለዚህ አር እናጠፋለን ምንም ፐርፐዝ የለውም እዚህ ጋር ዛሬ ኳስ አንጫወትም ለማለት ፈልግ we don't play football don't ለምን ይተጠቀም ነው last time ላይ present simple ላይ ስንማር ምንድነው ያለው ኔጌቲቭ ለማድረግ ስንፈልግ verb to do ተጠቅመን ነው ኔጌቲቭ የምናደርገው ብለን ነበር ስለዚህ we don't play football today because it's too windy በጣም ንፋሳማ ስለሆነ ነፋሻማ ስለሆነ ምን አንልም ኳስ አንጫወትም እያለን ነው ማለት ንፋሳ በጣም ንፋስ ነው windy እንላለን it's a weather ሁኔታ እየገለጽን ነው ማለት ነው ግልጽ ነው okay and the next one is he go to martial art course every day መጀመሪያ ምን አይነት ቴንስ ነው he go to martial art course every day simple present tense ነው present continuous ነው present simple present እሺ ለምን እንደዛ አለ ቀደም ዩዞቹ ስንናገር ምን ብለን ነበር general action አለ ሁሌ የሚደረግ good ሁሌ የሚደረግ every day ስለሚል ማለት ነው ስለዚህ simple present tense ከሆነ ደግሞ ምን ማድረግ እንዳለብን ታውቃላችሁ ስለዚህ እዚህ ጋር ምንድነው የሚሻሻለው he go to martial art course every day he go to martial art course every day ላይ አይደለ ትንሽ የሚስተታለችባት የጎደለችው ነገር አለ ምንድነው የጎደለው እዚህ ውስጥ he going every day ከሆነ እኮ simple present tense ነው ing የምናስገባው continuous tense ላይ ብቻ ነው he has ኤስ ሳይሆን ኤስ ነው የምንጨምረው ሲምፕል ፕሬዘንት ቴንስ ከሆነ መቼም መርሳት የለባችሁ ነገር ምንድነው ሺ ሂ ኢት ከሆነ ቨርቡ ላይ ቀጥሎ የሚመጣው ቨርብ ላይ ኤስ ወይም ኤስ መጨመር አለበት ሁሌ ስለዚህ he goes to martial arts course every day ሁሌ martial arts ኮርሱ ጋር ይሄዳል ያለ ነው ስለዚህ go ላይ ኤስ መጨመር አለብን ማለት ነው don't forget this one please okay እሺ
The next one, I am helping mom with housework every weekend. Every weekend. So what kind of tense is this? Continuous no? Simple present? Simple present. ለምን every weekend ስላለን ማለት ነው። እሺ so what እዚህ ጋር ስህተቱ ምንድነው መቀነስ ያለብን? I am helping mom with housework every day. Good. I help mom. ስለዚህ ምን አጠፋ ማለት ነው? አይንጅና አም እናጠፋለን ማለት ነው። ሁለቱን አንጠቀም። ለምን ሁሌ የሚደጋገም ተግባር ከሆነ by using simple present tense ነው መግለጽ ያለብን habitual action ወይ ደግሞ repeated action ስለሆነ ስለዚህ I help mom with housework every weekend ብለን እንገልጻለን ማለት ነው። Understand? Yeah. Good. And the next one is I study English these days ይላል። I study English these days ምን ማለት ነው? መጀመሪያ these days ካልኩ እነዚህን ቀናት ሰሞኑን ማለት ነው አይደለ? ስለዚህ ሰሞኑን ምን እያደረኩ ነው? እንግሊዘኛ እየተማርኩ ነው ወይ ደግሞ እያጠናው ነው አይደለ? እያጠናው የሚቀጥል ነገር ነው ማለት ነው። ስለዚህ what kind of tense is this? Continuous ነው ወይስ simple? የሚቀጥል ነው። continuous present continuous ነው ማለት ነው። ስለዚህ present continuous ከሆነ ምን ማስገባት ይኖርብናል? እስኪ በይ ከዋይ ቀጥሎ ምን መጨመር? ኮንቲኒስ ከሆነ ምንድነው የምናደርገው? ኮንቲኒስ አይንጂ ነው የምንጨምረው። አይንጂ ብቻውን ደግሞ አይጨመርም። ከፊቱ ምን መጨመር አለብን? I am good. I am studying English. I am studying English this days እንላለን ማለት ሰሞኑን እንግሊዘኛ እያጠናው ነው እያለን ነው ማለት ነው። ስለዚህ ኮንቲኒስ መሆኑን ያወቅነው ሰሞኑን የሚለው ቃላቶች የሚያሳይ ስለሆነ ነው። ኮንቲኒስ ለማድረግ ስንፈልግ ደግሞ አምን ማስገባት ይኖርብናል and አይንጂ እናስገባለን ማለት ነው። Understand? All right. እንዳያችሁ በቃ በጣም ከብዷችኋል ማለት ነው ቴንስ። ይሄ የሁሉም ችግር ነው። የእናንተ የተለየ አይደለም። ብዙ ሰው ሲማረው ክላሱን የተረዳ ይመስላል፣ ግን በጥያቄ መሰረት ወይ ደግሞ ፕራክቲካሊ ሲመጣ ያስቸግራል። ስለዚህ ምንድነው ማድረግ ያለባችሁ? እነዚህን ጥያቄዎች ደጋግማችሁ መስራት። አሁን እስኪ ሁላችሁም ይሄን ካያችሁ በኋላ እናንተም ለብቻችሁ ናችሁ ስሩት። እንደን ኮሜንት ሴክሽን ላይ ጻፉልኝ። የከበዳችሁ ማብራሪያ የምትፈልጉ ከሆነ አንድ የመጨረሻ ሌሰን በዚህ ዙሪያ ዘራላችኋለሁ። if you ask me ከጠየቃችሁኝ ብቻ ነው። So this is all about today's class. I hope you enjoy. Thank you for watching. Love you. Bye bye.